ማን ነገረህ? ማን ነገረህ? ማን ነገረህ? ማን ነገረህ? ማን ነገረህ? ማን ነገረሽ? ማን ነገረሽ? ማን ነገረሽ? ማን ነገረሽ? እሱ ነገረኝ። እሱ ነገረኝ። እሱ ነገረኝ። እሱ ነገረኝ። እሷ ነገረችኝ። እሷ ነገረችኝ። እሷ ነገረችኝ። እሷ ነገረችኝ። ማን አሸነፈ? ማን አሸነፈ? ማን አሸነፈ? ማን አሸነፈ? ማን ተሸነፈ? ማን ተሸነፈ? ማን ተሸነፈ? ማን ተሸነፈ? እኛ አሸነፍን። እኛ አሸነፍን። እኛ አሸነፍን። እኛ አሸነፍን። እኛ ተሸነፍን። እኛ ተሸነፍን። እኛ ተሸነፍን። እኛ ተሸነፍን። ምንድን ነው የሚያነሳሳህ? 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 ምንድን ነው የሚያነሳሳሽ? ምንድን ነው የሚያነሳሳሽ? ምንድን ነው የሚያነሳሳሽ? ምንድን ነው የሚያነሳሳሽ? ህልም አለኝ። ህልም አለኝ። ህልም አለኝ። ህልም አለኝ። ፈተናውን አለፍን። ፈተናውን አለፍን። ፈተናውን አለፍን። ፈተናውን አለፍን። ፈተናውን ወደቅን። ፈተናውን ወደቅን። ፈተናውን ወደቅን። ፈተናውን ወደቅን። ፈተናውን እንደገና እንወስዳለን። ፈተናውን እንደገና እንወስዳለን። ፈተናውን እንደገና እንወስዳለን። ፈተናውን እንደገና እንወስዳለን። ፈተናውን እንደገና እንወስዳለን።